ሰው ልጅ ሲጠማ፣ ባዶነት ሲሰማ፣ ገላ ሲራቆት ሲያጣ፣ አለባይ ሲረበህ፣ ራስህ ራሱን ሲቀጣ፣ ወዳጅ ወይ አትከፋ። ክፉ ቀናት አልፈው ጊዜያት ጊዜያትን ይወሉና ትበረታለህ ዳግም እንደገና። ታፋፍ ትደርሳለህ ዳግም እንደገና። ታፋፍ ትደርሳለህ ከቶ በሐሴት ትሞላና። ወጣ ገባው ያዝልሃል ስትፈተን በፈተና። ይራመድ ዘንድ ያቅተዋል ብርቱ እግርህ በሕይወት ጎዳና። ልታበራው ከባድ ሆኖ የኔ ያልከው ይክድሃል ባንተነት ጨክኖ። ይጸልማል ውድ ህልና ይቀረናል ፍጹም ነፍስን። በመካድ መካካድ ቅዠት በቤተ ይሉንታ በጥላቻ ገመድ ተናንቆ በምጸት ፉጨት ተሰላልቆ የቅጥፈት ቋጠሮን ይገምድና ካርቶ አስኩ ይላል ዳግም እንደገና። ሰው መሳይ የአውሬ ሁላ የሰው ስጋ ዘንጠር ባሜት በሽንገላ ርካሽ ተወዳጅነትን ፍለጋ በሐሰት መስክሮ የሰው ህይወት የሚያናጋ። ይህ ነው የዛሬ ሰው እየሄደ መጣው ባዩ ወዳጅ ላይ ባይ አስመሳዩ። እየሳቀ አስለቃሽ አራቅቶ አልባሽ ስሞ ነካሽ የሰገገው አንገትን በሰላ ቢላው ገዝግዞ ፌስ ክፋቱን ተናዞ ተላለቁ ኡ ይላል። አሁን ዓለም ልጆችሽ አልቀናል ከሞትን ቆይተን ተላቅሰን ተቃብረናል። በማርች 30 2016 ስሜ ነዋ ስራት ይባላል። የመጣሁት ከኢትዮጵያ ዛሬ እስከ ዛሬ ኑሐሚንም ነግራኛለች እዚህ መታ ብዙ ነገር አቅርበዋል ምናምን ነገር እና ይህን ነገር ስታስረዳኝ ጊዜ እኔም ደግሞ ለምን መጥቼ እንደዚህ ባህላዊ ምሽት ላይ አላቀርብም ለትንሽ ጊታር ሞካክራለኝ እና እሱንም የሚረዳኝ ልጅ ከትምህርት ቤት አምጥቼ በድምፅም ደግሞ ትንሽ ስለማልችል እሱ የሚረዳኝ ልጅ አምጥቼ መጥቻለሁ። የመጓደኛ ነው የኔፓል ዜግነት ያለው ልጅ ነው። Hello, my name is Jayanta. I come from Nepal. It's nice to see the Ethiopian communities. I'm very glad to like mix in the community like of Ethiopia, and we're gonna sing two songs. We're gonna mix it and we're gonna like have fun. Okay, thank you.